በኢትዮጵያ ባለፉት 27 ዓመታት በኢትዮጵያውያን ዘንድ በክፉ ከሚነሱ ሰዎች አንዱ ናቸው። በአንድ ወቅት ላይ ፕሮፌሰር መስፍን ወልደ ማርያም እንደገለጹት አቶ መለስ ዜናዊ በራሳቸው ክፉ ቢሆኑም የበለጠ ክፉ እንዲሆን ያደረጉት አቶ በረከት ስምኦን ናቸው ማለታቸው ይታወሳል። አቶ በረከት ትላንት ፈላጭ ቆራጭ ነበሩ። በአቶ መለስ ዜናዊ አስተዳደር ሁለተኛው ጠንካራው ሰው እንደነበሩም ይታወሳል። ዛሬ እንደፈለግኩ ልንቀሳቀስ አልቻልኩም፣ ገደብ ተጥሎብኛል እያሉ ናቸው። ዘመን ተቀየረ። በዚህ ሀገር ውስጥ በየትኛውም ክልል በነጻነት መንቀሳቀስ መቻል የማረጋገጥ የመጨረሻ እድሜን ወይ ባህር ዳር ወይ ጎንደር አሳልፋለሁ ነበር ህልሜ። አሁን የመንቀሳቀስ ነጻነቴም ተገድቧል። ያ ከተረጋገጠ ስራዬን መርጣለሁ። አቶ በረከት ስምኦን በቅርቡ ከብአዴን ማዕከላዊ ኮሚቴ አባልነት የተወገዱ መሆናቸው ይታወሳል። ለተለያዩ መገናኛ ብዙሃን መግለጫ እየሰጡ ናቸው። መገናኛ ብዙሃኑን በማሰስ እውነቱን እናገራለሁ እያሉ ነው አቶ በረከት። ለዚህ ሁሉ የዳረጉን አቶ ኢሳያስ አፈወርቂ ናቸው። እኔን ጨምሮ ሌሎች ህወሓት ነባር አመራሮችን አስወግዱ የሚሉት አቶ ኢሳያስ ናቸው። ያሰቡት እየተሳካ ነው ይላሉ አቶ በረከት። በግልጽ ለመናገር አቶ ኃይለማርያም ሄደው በነበረ ጊዜ ኢሳያስ አፈወርቂ ጋር ተገናኝቶ ህወሓትና ነባሮቹ አስቸገሩን ብሎ ነግሮታል። ለምን አጠራርጓቸውም የሚል ነገር ነግሮታል። በፕሬዚዳንት ኢሳያስ እንደተናገረው ሰምቻለሁ። አማራ ክልል መሪዎችም ሄደው ነበር። ለእኔ እነዚህን ዶቶች ማያያዝ አይከብደኝም። ለማንኛውም ግን የብአዴን አመራሮች ምክንያት የላቸውም፣ በሁሉም መንገድ ምክንያት የላቸውም። አሁን የገባኝ ነገር የኤርትራው መሪ ባሰቡት መንገድ እየሄዱ ነው ያሉት። ለማንኛውም እስኪያዝልቅላቸው። አድማጮች፣ በአቶ በረከት የተነሳውን ወቀሳና በተለይም የብአዴን አመራሮች የተበላሹ ናቸው በሚል ያነሱትን ጠንከር ያለ ተቃውሞ በተመለከተ ወደ ብአዴን ጽህፈት ቤት ተደጋጋሚ ስልክ በመደወል አቶ ምግባሩ ከበደን አግኝተናቸዋል። አቶ ምግባሩ ከበደ የብአዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊና የፖለቲካ ጉዳዮች ተጠሪ ናቸው። ሰፊ ቆይታ ከኢሳት ጋር አድርጓል። በተለይም የብአዴንን ወቅታዊ ቁመና በተመለከተ አቶ ምግባሩ ከበደ መግለጫ ሰጥተውናል። ለዛሬ ግን የምናቀርብላችሁ ስለ አቶ በረከት ስምኦን የሰጡንን ይሆናል። ወደዚያው እናልፋለን። መሪዎቹ ስራቸውን እየሰሩ አይደለም። ስራቸውን እየሰሩ ስላልሆነ አቅጣጫ እያሳቱት ነው። ይህን የወጣት ጥያቄ አፍነ ይህን ወጣት ወደ ጦርነት ከሱዳን ጋር፣ ከትግራይ ጋር፣ ከአፋር ጋር አጋጨዋለሁ እያልክ የሚሄድ ነገር ጀግንነት ከሆነ እናየዋለን። ጀግንነት አይመስለኝም። መሪዎቹ ናቸው የተበላሹት፣ ህዝቡ አይደለም። ስለዚህ እኔ በህዝቡንም ቅሬታ የለኝም። መሪዎቹ አደገኛ አቅጣጫ ይዘዋል። ይህ በጣም ጥሩ አይደለም እያስባለሁ። አሁን ባለው የኢትዮጵያ ሁኔታ ኢትዮጵያን ከባድ አደጋ ላይ የሚጥላት የአማራ ክልል አመራር ነው። ክልሉ በትርምስ ላይ ነው ያለው። በዚህ ሁኔታ መምጣት አይጠቅምም አለ። ስለዚህ ዋስትና የሚሰጥ የለም፣ ትርምስ አለ፣ ብትቀር ይሻላል አሉኝ። ቀረሁ፣ እኔም ታደሰም ቀረ። ከዛ በኋላ መግለጫ ሲሰጥ ነው የሰማነው። ታግደዋል ተባለ። ታግደዋል ተብሎ በሚዲያ በቀረበበት ጊዜ ጥረት በሚባል ኮርፖሬሽን ችግር ፈጥረዋል የሚል ነገርም ጨምረው አቀረቡት። በጥረት ጉዳይ ላይ ተወያይተዋል ወይ ብለን ጠይቀን እንዳልተወያዩ እንዳልተነጋገሩ አሁን ሰማል። መረጃውም አሟልቶ የሚነግር የለም። ስልክም ያነሳልን የለም። ደመቀ ጋር ደውያለሁ፣ ሌሎችም የማዕከላዊ ኮሚቴ አባላት ጋር ደውያለሁ። ስልክ የሚመልስ የለም።